She just hit the vinegar. Ooh, look it. This is a good thing that God gives it. ኧረ ቡናውን እንጠጣበት። በቃ በቃ ቁጭ አርጊው። ሁሉም ደርደሪ ምንድነው የምታየው? ወደ ውስጥ አንቺ በይ በቃ ቁም፣ በቃ በቃ በይ ሂጂ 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 በቃ ኖ ኖ እዚህ ላይ አድርጊ፣ እዚህ ቁጭ በቃ። ቴንክ ዩ ቻው ቻው። በቃ እናመሰግናለን። በቃ በቃ ቻው ቻው ቻው። እዚህ ነው የሚሆነው። ኦኬ እሺ በቃ ምንድን ነው የምታየው? ሰበረች። ሂጂ በይ ሂጂ ቻው። ኧረ በስመ አብ ጭራሽ አምጪ። ቁጭ አድርጊ እዚህ ላይ ቁጭ በቃ ሂጂ ቻው። ኦኬ